ገይሲናም በሜገልታኝ ግል ያብዛሽያሽ በሜገልታኝ ግል ዘይነት ወቃህ ይበፊት ብትስ ይስማኛል ሜገልታኝ ግል በገይሲናም በፕራንክ ፕሮግራሚት ይደልግለኩ ለታ ሆጂ ፕራንካሽ ዘካ ከኩል ዘካቱና ገለይሲ ማመስ ሐልቲ መሰለኝ ሙት እንደ ዳሎ ዘሐርብ ሰቃ ካፌ ተዋሽ ብዛ ካፌንዳ ማሐጉራጅ ለያ ሐንጉራች ምራ ሐንጉራይ ሲናው ኖላና ማለቀላህ ማሽ ወጥራም ልብኝ ማለቀ አጀ መከሪንቴ የከሪንቴን ኮትራ ማላርቲ ተልሚዝን ዴማ ያው ገለሽም ሁሉ ዳ ተልሚዝን ዴው አላይ ባድመንትስ ዲጆሎጂያች ዴው ና ምንኩ ትኩናል ምን ይተከረካል ይጃልሽው መሰን ይሄ ጃዛኔ ሆናል ይ ሙብ ቲዩብ ቻ ሙብ ቲዩብ ቻናል ሰብስክራይብ ላይክ ሼር ሞሻ አድሪሱ ኸይሪ ቀላህቲ ሐጂስ ፕሮግራም ጀው ተፍታታ ወንድም ባል ካሜራ هرب زيد قدر محركات كا كل زكاه بحوجي سبحان الله ده بو غروتو تشاو والله تو تشاو اجبو فيشانا هلا فوق تو تشاو انا انا دار اسم مبين تاورا لاكو فيديو انتن بيجا شباب في بترول هو مينو بنا تشكي بايتي من كاسي تابو هنا فيديو متكلي تراكوكا هريين نكوت بينتا مبارك فيديو دي لك لما تبع سخ بايلت بنيابو ኪለበሩን ከደምት ይደርጋል ማርጌ እንደካ አይ ባት ሜገም ነው ሀጂስ ለላ ወጂ ካከፈልኝ ዘካት ባት ሱባት ወንደታ ዛክ ከቆረብኝ ከፈተ ካፌና ይህ ካፌ ምን ምን ሀለየ ጉድ ዘሃንጎልጂ አዲስ አበባ ተራቁ ካገይ ነው ኢንታዊ እደብ በለኒ ጃና ሀዲም እልም ይጃሉ መስብ ይጃናን ኩናል ሰብስክራይብ ላይክ ሼር ወሹ
ya ishe zalish nabata mero hifot khashkut sokar si khashu le khabet abata aki se kabashiri ni sirabe kyu salamat ملزوني باشي نبيلين على حدين كفوت دسي ويا الزليل مبادين مجلس نجيب شدان فاسي ملامين أكسس ملام يعني بلتاتشون بس أحد بيزحان أصدقائي ما خالي قدر في حركاتي ምን ዝናው ሰጭና ምን ዝናው ሰጭና ኦርታን ዝናም ዲቲ ለና እሺ ናርክ ባላ ነሳ እይ እዚህ ተዋበቀ ነው ሚራቅ እዚህ ተናረ ነው ሚራቅ እዚህ ተሃና ምን ዝናው ዲቲ ለና ነው አዲስ ከዲ ሶማሊያ
አዎ በቃ ወይ ካን ይስተሽ ማን ተልክ ከዛ ይስተሽ ይፈይ ምን ይሻል ካን ካታ ጆን ካን ካኒ አሚ ለካኒ ካንሽ ግስቲ ቢካ ምንጋጨን ቆዋ ዘናበሉ ፈታበሉ ዘናበሉ አው ማልካለም አይ ምንና ሲንደም ይቆጣ ይቆጣ አንድ ሺ አምስት ብር ነው አንድ ሺ አንድ ሺ አምና እይ አዞክ እንዳይ ሻይ አንድ ሺ አምና ብር አሽማን ነው አረ ማሪ አይ ወደ አንድ ሺ 22 ብር እሺ ሙባ አንድ ሺ 22 ኦ ኦ ኦ ዶላር ብለዛሪ ጀምሮ ትቀልድ ባህለኛ አዚ ፕራንክ አስተ እኔ ደግሞ ማለት ተመችቶኝ ነበር አይሻ ደግሞ ፕራንክ አስተ ሀጣው ዞ ባቲ አመንታ አስተ ኪዘቢናራ ኪዘቢናራ ታከታንታ አኒ ለዚ ነርቦ አረ ባንክጋር ሀርፉ ማለቀ ሀሽመናር ሁሉ ያልናረኝ ወጥ ያባል እሺ ባንክጋር ሀርፉ ማለቀ ሀሽመናር ሹማ ነገር ቤት ከመጣ ማለት ነው እሺ ባንክጋር ቤት ካድሩ እሺ ወልዲ ያረክ መካደለ እሺ ዲሊሱ ጅራም ዲስ ማለቀ ማለቀ አንስ ግራም ሲንደባ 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 ሀራ ሚስንደባ አልፍ ግሪጂ ተታብታ ሙቁዳ ግለያ ዞለ ታይ ሀራ ታይ ያልበላቸዋ ብቻ ስም ቪዲዮ እና ደስ የሚል ፕሮግራም ነበረ። ይህ ሙቤ ቲቪ ታ ሙቤ ቲቪ ቻናል ሰብስክራይብ ላይክ ሰማ ያ